بسم الله ووالد ومنفس قدوس احد واملك امين يا ابونا استنفاس كريستوس تعمر ثلاثنيا تعمر كبرنا بصهيم يونا اباتاچين يا ابونا استنفاس كريستوس تعمر يهناو صلوتنا بركته كنيا قال لزلالو صنتوينو زارين زوترم لزلالو وونت يا لحسد يدرقلن አባታችን በሕይወተ ሥጋ ሳለ ከለታት አንድ ቀን ከደቀ መዝሙሩ ከአባ ልብሰ ክርስቶስ ጋር በጎዳና ሲሄዱ የደረቀ የሰው አጥንት አግኝቶ አባታችን እስትንፋሰ ክርስቶስ ፈጽሞ ለእግዚአብሔር ለመነ። ያን ጊዜም በጸሎቱ ኃይል ያ የሞተውና የደረቀው አጥንት ነፍስ ዘርቶ ተነሳ። ያን ጊዜ አባታችን እስትንፋሰ ክርስቶስ ከወዴት ነበርክ ብሎ ጠየቀው። ያብሉት የተነሳ ሰው እኔ አስቀድሞ ያልተጠመቅኩ አረመኔ የሰው ገንዘብ የምቀማ ሽፍታው ወዴ ነበር ከለታት በአንድ ቀን በገንዘብ ፍቅር የተነሳ ከጓደኞቼ ተጣልቼ ከበው ደብድበው ገድለው በዚህ ቦታ ጣሉ ስጋዬንም በከንቱ የዱራራዊት በሉ ነፍሴንም የጨለማ ጋንንት ያዳፏት ያጋፏት ወስደው ወደ ሲኦል ወረወሯት በሲኦልም ውስጥ ሆኜ ብዙ መከራና ስቃይን አየሁ። በኃጢአታቸው ተፈርዶባቸው ወደ ሲኦል የገቡ ሕዝበ ክርስቲያን ዕለተ ሰንበትን የሚያከብሩ ከሆነ አር ዕለት በሰርክ በዘጠኝ ሰዓት ወጥተው እስከ ሰኞ ጠዋት በእረፍት ቦታ በገነት ይቆያሉ። እናንተም የእግዚአብሔር ወዳጆች የሆናችሁ ቅዱሳን መላእክት በሰንበት ዕለትና በዕለታት ነፍሳት የሆናችሁ ቅዱሳን መላእክት በሰንበት ዕለትና በበዓላት ነፍሳትን ከሲኦል አውጥታችሁ ተድላ ደስታ ወዳለበት ወደ ገነት ታስገባላችሁ። ሰንበትን የሻሩ ግን ከዓመት እስከ ዓመት እረፍት የላቸው መከራ ይበዛባቸዋል። እኛም ከኛ በታች ካሉ ጥልቅ ሰዓት ውስጥ ከሚኖሩ ጋር ያለ እረፍት ስንሰቃይ እንኖራለን። እረፍት የለንም። ከናንተ መካከል በቅዱሳን በዓላትና በሰንበት ነፍሳትን ከሲኦል ሳት የሚያወጡ አሉ። ጌታና ጌቶች ንጉሥና ንግሥት ሆነው የሚያወጡ አሉ። በፈረስም ሲኦል ገብተው ነፍሳትን የሚያወጡ አሉ። በራሳቸው ላይ የወርቅ ዘውድ የደፉ አሉ። በክንፍ ወደ ሲኦል ገብተው ብዙ ክርስቲያንን የሚያወጡ አሉ። እንደኛ ያለው ግን የሚቆጣ የለም። እኛም ለዘመኖቻችን ስለ ኃጥአን በተሰቀለ ሞቶ ከሙታን ተለይቶ በሶስተኛው ቀን በተነሳ በክርስቶስ ያምኑ ዘንድ ማስፈነገራቸው እንላለን። በቀናች ኦርቶዶክስ ተዋህዶ ሃይማኖት አምነው በመልካም ምግባር ጸንተው ያሉ ከዘላለም ስቃይ ሳት ይድናሉ። አባት ሆይ በክርስቶስ ሥጋና ደሙ አንተን ተማጽኛለሁ። ዳግመኛ ወደ ስቃይ ቦታ ወደ እሳት እንዳልመለስ በጸሎት አድነኝ አለው። ያ ጊዜ አባታችን እስትንፋሰ ክርስቶስ ፊቱን አቅንቶ እጁን ዘርግቶ ጸልዮ ወዲያውኑ ለአንተ አስራት ይሆንልህ ዘንድ ሰጥቼሃለሁ፣ አጥምቀው ታላቅ መነኩሴ የሚሆንልሃልና የሚል ቃል ከሰማይ ተሰማ። በዚያን ጊዜ መሬቱን ረግጦ ውሃውን አፍልቆ ባርኮ አጥምቆ ከዚያ በኋላ ተከተለኝ ብሎ አስከተለውና ፊደልን መዝሙረ ዳዊትንም አስተማረው። ስሙ መኬደ ክርስቶስ ብሎ ሰየመው።
ያም በጸሎት በጸሎት ተጸምዶ አመት ተቀምጦ ባባታችን እስትንፋሰ ክርስቶስ ጸሎት አርፎ ተድላ ደስታው ዳለበት ወደ ገነት ገባ። አስቀድሞ መነሳቱ ዳግመኛም ዋን አፍልቆ ማጥመቁ ሶስተኛ ማስከተሉ አራተኛ ከሲውል አውጥቶ ወደ ገነት እንዲገባ ማድረጉ እጅግ ድንቅ ነው። ጸሎቱና በረከቱ ከኛ ጋር ለዘላለም ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአቡነ እስትንፋሰ ክርስቶስ ተአምር። አራተኛ ተአምር፣ የብዙ አባታችን የእስትንፋሰ ክርስቶስ ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለም ይደረግልን አሜን። ከዕለታት በአንድ ቀን አባታችን አቡነ እስትንፋሰ ክርስቶስ በዋሻ ውስጥ እየጸለየ ሳለ ሰይጣን በመነኩሴ ተመስሎ ወደ እርሱ መጥቶ አንተ መነኩሴ ለአንተ ሰላምታ ይገባሃል፣ በዚህም ዘመን እንደ አንተ የሚጋደል መነኩሴ ማን ነው? ማን አለ ብሎ በከንቱ ውዳሴ ለመግባት ቢሞክር ያን ጊዜ አባታችን እስትንፋሰ ክርስቶስ በመስቀል ምልክት አማተበበት። ወዲያውኑ እንደ ጢስ ተኖ እንደ ጉንበል ጠፋ። አንድ ቀን እየመጣ ደቀ መዛሙርቱን ይፈትናቸው ነበር። አባታችን የእስትንፋሰ ክርስቶስን ስም ሲጠሩበት በኖ ይጠፋል። ከዚህ በኋላ ከደቀ መዛሙርቱ መካከል አንዱ መነኩሴ ይዞት ያሳብደው ጀመር። ወደ መምህራችሁ አትውሰዱኝ፣ እርሱ ያጠፋኛል ያሳድደኛልና። ደቀ መዛሙርቱ ይህን በሰሙ ጊዜ አስረው ወስደው ከአባታችን ዘንድ አደረሱት። ሰይጣኑ ለምን ታሳድደኛለህ? በቤትና በእንጨት ስር በተራራ ላይና በኮረብታውም በእንስሳና በሰው ላይ እንዳላድር ያሳደድከኝ ይል ጀመር። አባታችን ብርሃነ ክርስቶስም ከጸሎቱ የትኛውን ትፈሩታላችሁ ብሎ ጠየቀው። እሱም መልሶ የምንፈራው በንጽህና ሆኖ የሚያገለግል ካህንን ነው። ከመዝሙረ ዳዊትም እግዚአብሔር በሰማ ዘመን ይነሳ ጠላቶቹን ከፊቱ ይበተኑ የሚለውንና ኪዳናትን ወንጌልን ስመ ስላሴን ከሰማን አፍረን ከሰው ላይ ፈርተን ተንቀጥቅጠን ሸሽተን እንሄዳለን አለው። ያ ጊዜም ብርሃነ ክርስቶስም የጸለየበትን ውሃን ረጨው። አንተ ርኩስ መንፈስ ውጣ፣ እነሆ አወገዝኩ በሐዋርያት ሥልጣን የተለየ ሁን አለው። በዚህም ጊዜ እንደተናገረው ወጥቶ በኖ ሄደ። እንደገና ታላቅ ድንጋይ ተሸክሞ መጥቶ አጥፍቻለሁ ይቅር በለኝ ማረኝ አለው። አባታችን እስትንፋሰ ክርስቶስም ለተንኮል አመጣጡን አውቆበት ሄደህ ከገደሉ በታች ቁልቁል ተሰቀል ለው እንዲህ አለ። ዳግመኛም አውግዞ ወደ ታች ቁልቁል ወረወረውና ወስዶ ከገደሉ በታች ቁልቁል ዘቅቆ ሰቅሎ በጸሎቱ አሰረው። ሰይጣንም በዚህ በገደል መካከል ተሰቅዬ የምኖረው እስከ መቼ ድረስ ነው ብሎ እስትንፋሰ ክርስቶስን ጠየቀው። አባታችን ብርሃነ ክርስቶስም አምያለሁ፣ ዘጋውብህ፣ አሰርኩ፣ በአብ በወልድ በመንፈስ ቅዱስ ሥልጣን አወገዝኩ፣ ከገደሉ በላይ ልጆቼ ወዳሉበት አትውጣ፣ ከገደሉም በታች የአገር ሰዎች ወዳሉበት አትውረድ፣ ፈጣሪ ክርስቶስ እስኪመጣ ድረስ በዚህ ሁሉ ብሎ ገዘተው። ያም ሰይጣን እስከ ዛሬ ድረስ በገደል መካከል ተሰቅሎ ይኖራል። እንደዚሁ የሚዋጉልን አጋንንት ፈጽሞ እስከ መጨረሻው በጸሎቱ ይሰራቸው ያጥፋቸው፣ በእውነት ያለ ሐሰት ይደረግልን አሜን። Estevas a Cristo Sarea Sende
Yeah.